ታላቅ መንፈሳዊ ኮንፈረንስ በመቂ ከተማ የጊልጌላ ካህናት መቅደስ ቤተክርስቲያን የአራተኛ ዓመት ክብረ በዓልን ምክንያት በማድረግ የተዘጋጀ ከሰኔ 1 እስከ 5 ለተከታታይ 5 ቀናት ከእሮብ እስከ ቅዳሜ ከቀኑ 9 ሰዓት ጀምሮ እንዲሁም እሁድ ሙሉ ቀን በእለቱ የሚያገለግሉ መጋቢያን የቤተክርስቲያኒቱ መስራችና ባለራዒ ሐዋርያው ዘላለም ተፈራ፣ ሪቨረንድ ተዘራ ያሬድ፣ ነብይ ጎሳውን ክፍሌና መጋቢ አበባየው እንዲሁም ተጋባዥ ዘማሪያን ዘማሪ ይትባረክ አለሙ፣ ዘማሪ ዳጊና ዘማሪ ርብቃ የሚያገለግሉ ይሆናል። አድራሻችን በብርሃንና በዳሽን ባንክ መካከል በሚያስገባው መንገድ 100 ሜትር ገባ ብሎ ያገኙናል። ያስታውሱ፣ በመቂ ከተማና አካባቢዋ የምትኖሩ ቅዱሳን በጊልጌላ ካህናት መቅደስ ቤተክርስቲያን ከሰኔ 1 እስከ 5 ለተከታታይ 5 ቀናት በተዘጋጀው ኮንፈረንስ ላይ ተጋብዛችኋል። እግዚአብሔር ዛሬ የግብጽን ነውር ከእናንተ ላይ ያንከባልላል። ኢያሱ ምዕራፍ 5 ቁጥር 9።